ሰላም ሰላም ኩብራና አድማጮቻችን ተመልሰን መጥተናል። እንግዲህ በዛሬው ቪዲዮአችን ላይ እንደምትመለከቱት ትንሽ ሰፋ ያለ የጭንቅላት ስብስብና ዕውቀት ያላቸው ሰዎች ይዘን መጥተናል። አብሮንም ይገኙ ናውም እስክንድር አለ እዚህ ጋር ኤርሚያስ አለ በእንድን በስተግራችን ደግሞ እዮብ ይገኛል። ከቪዲዮ በስተጀርባ ደግሞ አብርሃም መንግስቱ ይገኛል። ስለዚህ የዛሬ መዋያ ርዕሳችን የሚሆነው ስለ ፖርን። ፖርን ምንድነው? እንደተለመደው ስንጀምር ሁሉ ጊዜ ጥያቄያችን እሱ ምንድነው? ፖርን ማለት ምንድነው? እስቲ ነው ፖርን ምን ይመስላል? ያው ፖርን ሁለት አይነት ነው። ሶፍት ፖርን እና ሃርድኮር ፖርን ይባላል። ሶፍት ፖርን ያው ቲቪ ላይ ሊሆን ይችላል። ሶፍት ፖርን አሁን አዳዲስ የመጡ ሶሻል ሚዲያዎች ላይ ቲክቶክ፣ ዩቲዩብ ላይ ምናምን በቀላሉ ልናገኛቸው የምንችሉት ወደ ሃርድኮር ፖርን ሊመሩ የሚችሉ ናቸው። ያው ሃርድኮር ደግሞ ዋናው ያው ኑድ ብዙ ጊዜ ሙሉ በሙሉ ኑድ ሲኖች ያለበት ነው። ሶፍት ፖርኑ ደግሞ ያው ግማሽ ወይ ልብስ ጣልጣል አድርጎ ሲ በመቀጠል ደግሞ ኤርሚያስም እንደሚለን ሰማለን። ያው ስለ ፖርን ስናወራ መጀመሪያ ያው ፖርን ማለት ወሲብ ማለት ሲሆን በመጽሐፍ ቅዱስ እይታ ስናየው ደግሞ ያልተፈለገ ወሲብ ወይም በባልና ሚስት የማይደረግ ወሲብ ደግሞ ዝሙት ብለን ጠራዋለን ማለት ነው። ያ ማለት የኃጢአተኛው የሆነው የወሲብ አይነት ሲሆን በሴት በሴትና በተባይት ወይም በወንድና በሴት የሚደረግ ግንኙነት ነው። በባልና ሚስት የሚደረግ ግንኙነት ከሆነ የተቀደሰ ነው። ግን ማንም ሰው መጽሐፍ ቅዱስ ላይ እንደሚያዘን ባልና ሚስት ሳይጋቡ ወይም ሳይጣመሩ ወሲብ ማድረግ አይችሉም። ወሲብ ካደረጉ ወይም ሳይጣመሩ ማንኛውም ሰው በመግባባት በፍቅር ብቻ ሰው ወሲብ ካደረጉ ይህ ዝሙት እንላለን ማለት ነው። ስለዚህ ሲምፕሊ ፖርን ማለት ወይም ወሲብ የምንለው በተባይትና በአንስት የሚካሄድ ተፈጥሯዊ ውህደት የሆነ ሲሆን ተፈጥሯዊ የሆነ ነው፣ ሁሉም ሰው ሊያደርግ ይችላል። ወሲብ ደግሞ ምንድነው ፍሬው ብትለው የወሲብ ፍሬ ልጅ ነው። የወሲብ ዓላማ ዋናው ዘርን ለመተካት ልጅን ለማፍራት ሰውን ለማፍራት ነው እና እኛ ወሲብ የምንለው ትርጉም ይህን ይዛል ማለት ነው። እኔ ነኝ ያው ጥያቄን ሰምታችሁታል ያለው ኤርሚያስ ትክክል ነው። ምን እንደዚህ ነገር የመጣው ፖስት ሞደርኒዝም ከመጣ በኋላ በተለይ ተስፋፍቷል። ከማጋዚኖች ከፕሌይቦይ ማጋዚኖች ወደዚህ መተናል እንዳላችሁ እንትና ሆምም ይከፋፈላል በሁለት። በፊት የኛው እንደ ሌሎችም ነገሮች እንደ ሊፍት ዊንግ አጀንዳዎች ቀስ በቀስ ነው እየገቡ ያለው። ካሰብከውም ምንም ነገር መጀመሪያ ለስለስ አድርጎ ነው፣ ከዛም በኋላ ኤክስትሪሙን ያሳየና ኤክስትሪሙን ስታየው ለስለስ ያለውን ትመርጣለህ ማለት ነው። በምንም በኃጢአት የምትሄድ በምንም ይሰራል እና እንደዚህ ነበር እና እንዳላችሁ ሶፍት ፖርን የሚባለው እንደዚህ ነገር ራቁታቸውን ሳይሆኑ ምንድነው ፓርሽሊ ኔክድ ሆነው በቢኪኒ ምናምን የሆነው ነበር። ከዛም በኋላ እሱን ቲቪ ላይ ታይና የዛኔ እሱ ራሱ ይከለከል ነበር። ከዛም በኋላ እንደዚህ ሃርድኮር ሲመጣ ደግሞ በቪኤችኤስ ቴፕ ምናምን እየወሰዱ ከዛም በኋላ ደግሞ ምን ማድረግ ጀመሩ ያኛውን እንደገና ትተውት ወደዛ ሲሄዱ ፖርን ተለቀቀ ሶፍቱ። እንደዚህ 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 ያለ ኢንተርኔት ከመጣ በኋላ ተለይ ተስፋፋው ስለሆነላለን። ያው ስትሪክት ዴፊኒሽኑን ከሄደው ፒክሰሌትድ አደልትሪ ማለት ይችላል። ካሰብከው ካየኸው ማተር አያደርግም፣ አንድ ሴት መንካት አያስፈልግም። ከአይተ በልብ ካሰብካት ለዛ ነገር ያ እንደ ኃጢአት ይቆጠራል ማለት ነው። ያ ነው ፖርን ሲምፕሊ ካስቀመጥከው እንደ ፒክሰሌትድ ዝሙት ነው ማለት ነው። እኔ እንደሚመስለኝ ፖርን ማለት ያው ኃጢአት ማለት ነው እና በቪዲዮ ሊሆን ይችላል የሚነበብ ሊሆን ይችላል። አብርሃም እንዳለው መጀመሪያ መግዚ ነበር ምናምን እያለ የመጣ ነገር ነው እና አንድን ሴት አይታት በሀሳብ ከተመኛት ረከስክ ማለት ነው አይደለ? እና ፖርን ደግሞ እሱን ባየ ቁጥር በጣም ይገፋፋል ማለት ነው። ገባ? እና ሲገፋፋ ደግሞ የባሰ ወደ ኃጢአት ትገባለ ማለት ነው። ይሄ ነው እንግዲህ እንደተመለከተ ነው። ሁሉም በሚገርም ሁኔታ ተንትኖታል። ያው የኔን ኦፒኒየን ከጠየቃችሁ ምንድነው ፖርን ካልከኝ
ባለና ሚስት በርዘክተው የሚያረጉትን በግልጽ ማየት ነው። ከዚህ በተረፈ ምንም አርገልክ ገልጿችሁ የወሲብ ኢንዱስትሪ ብለ ማለት ይችላል። የወሲቡ ሆሊውድ ብለ ባጭሩ መተንተን እንችላለን ማለት ነው። እዚህ ጋር ሁላችሁም በሚገርም ሁኔታ ገልጻችሁታል። ስለዚህ ቀደም ምናውም እንዳነሳው ሁላችሁም እንዳነሳችሁት ሶፍት እና ሃርድ ምንለው ነገር አለ። ባጭሩ ለመናገር ሶፍት እና ሃርድ ምንድነው? አንስታችሁታል ግን ሰመራይዝ ለማድረግ ሶፍት ምንለው ብዙ ጊዜ ሚዲያዎች ላይ የምናየው ፕሮሞሽኖች ላይ አድቨርታይዝመንቶች ላይ የምናየው ነው። ሃርድ ደግሞ የምትለው ፖርን አብለ ሰርች አድርገን የምታገኘው የፈለግንበት ቦታ የምናየው። ስለዚህ ቀጣዩ ጥያቄያችን የሚሆነው መጽሐፍ ቅዱስ ስለ ፖርን ምን ይላል? ምንድን ነው እዚህ ጋር ያለው አላማ? ስለዚህ ሁሌ ደግሞ ስለ መጽሐፍ ቅዱስ ሲነሳ ጥያቄያችን የምናዞረው ወደ ኤርሚያስ ነው። እስቲ ኤርሚያስ ምን ይላል? ሽኩርነቱ እናመሰግናለን። ያው ለመናገር ያው በመጽሐፍ ቅዱስ እይታ ወሲብ በሁለት አይነት ይገለጻል። አንደኛው የተቀደሰው ሲም እንለው ነው፣ ሁለተኛው ደግሞ የተረገመው ወይ እርኩሱ ወይም ዝሙት ምን እንለው ማለት ነው። ያው የተቀደሰው ሲም እንለው ሲምፕሊ በባልና በሚስት የሚካሄድ ወሲብ ሲሆን በአንድ ከተጣመሩ በኋላ አንድ ከሆኑ በኋላ ወይም በቃል ኪዳን ከተሳሰሩ በኋላ የሚደረግ ነው። ይሄ ደግሞ የተረገመው ወይም ዝሙት ምን እንለው ደግሞ ያለ ጋብቻ አንድ ሴት ልጅና አንድ ወንድ ልጅ በራሳቸው ፍቃድ ብቻ ዝም ብለው የሚያደርጉት ነገር ነው። ስለዚህ ያ ደግሞ ዝሙት እንለዋለን ማለት ነው። በመጽሐፍ ቅዱስ እይታ አንድ ሴትና ወንድ ልጅ ምንም ያህል ቢዋደዱ ቢፋቀሩ በትዳር ካልተጠማመሩ በስተቀር ወሲብ ማድረግ የለባቸውም። ወሲብ ካረጉ እንደ ዝሙት ነው የሚቆጠርባቸው ማለት ነው። እና ወደ አለማችን ስንመጣ ይሄ ፖርኖግራፊ የምንለው ነገር በጣም ሱስ ሆነ ነው በብዛት በየቤቱ ያንኳኳ ችግር ነው። በተለይ በህፃናት ላይ ብናየው በወጣቶች ላይ ብታየው አሁን ትልቁንም ህፃናቱን የማይሉም ሁሉም ሰው የማየው አዲክትድ ሆናል። ይሄ ደግሞ ትልቁ የጋኔን ስራ ነው። ምክንያቱም መጽሐፍ ቅዱስ እንደሚነገር የክፋት ሁሉ መሰረት ገንዘብ መውደድ ነው ይባላል። ያው የፖርን ዝሙት ምንጩ ምንድን ነው? ገንዘብ መውደድን ነው። በብዛት ዝሙት ቤቶች እናያለን። አሁን በአዲስ አበባ እንደውም እየተስፋፉ ነው። ዝሙት ቤቶችን ብናይ ምንድን ነው ያ ዝሙት የሚያደርጉት ወይ ወሲብ የሚፈጽሙት ገንዘብ ከፍለው ወይም ከራሳቸው ኪስ ገንዘብ አጥተው ለተባይቷ ወይ ለአንስቷ ከሰጡ በኋላ ወሲብ ይፈጽማሉ። ያ ማለት ለዛ ነው መጽሐፍ ቅዱስ ምንድን ነው ገንዘብ መውደድ ምንድን ነው ወደ ዝሙት ይወስደናል ማለት ነው። እና አሁን የምናየው ነገር በተለያዩ በዌብሳይቶች ላይ የተለያዩ ከብዙ ቪዲዮዎች እናገኛለን። በጣም ብዙ ቪዲዮዎች እንደ ስለ ፖርኖግራፊ የሚለቅ ነው። በእያንዳንዱ ላይ የተለያዩ መልእክት ምን ያህል አእምራችን ላይ ተጽዕኖ እንደሚያደርስ ማንም ሰው መገመት አያቅተውም። ምክንያቱም መጽሐፍ ቅዱስም ደግሞ በግልጽ በማቴዎስ ወንጌል ምዕራፍ 5 ከቁጥር 28 እስከ 29 ድረስ ማንበብ ትችላላችሁ። እዛ ላይ ስለ ወሲብ መጥፎነት ወይም ስለ ሰው ወሲብ ምንነት በደንብ ይናገራል። ምክንያቱም ሴት ራሱ ፖርን ራሱ ማየት ኃጢአት የሚሆነው በግልጽ ይናገራል። ለምንድን ነው አይቷት የተመኛት ራሱ አመነዘረባት ይባላል። ያ ማለት በምናይ ፖርን በምናይበት ጊዜ ያችን ሴት ልጅ ወይም ያን ወንድ ልጅ እናያለን፣ እንመኘዋለን፣ ከእሱ ጋር ወሲብ ማድረግ እንፈልጋለን። ያ በመኘታችን ራሱ እንደ ኃጢአት ይቆጠርብናል ወይ እንደ ዝሙት እንደፈጸምን ይቆጠርብናል ማለት ነው። ስለዚህ ይሄ በጣም መጥፎ ነገር ነው። ያም ደግሞ ብዙ ገጠመኛለ እንደዚህ ያው ቤት አንኳኳ ችግር ስለሆነ በብዛት ብዙ ሰው ላይ አዲክትድ ሆኖ ወይም እንደ ሱሰኛ ሆኖም የቀራለ በዚህ በፖርን አማካኝነት ማለት ነው። በጣም አንደኛ የሚጎዳው ፊዚካሊ ነው፣ ሜንታሊም በቃ ሶስት አካል ነው የሚያጠቀው። መንፈሳዊ ህይወትን ያጠቃላል፣ ሰውነትንም ይጎዳል፣ እንዲሁም ሜንታሊም አታክ ያደርጋል ማለት ነው። ስለዚህ በጣም መጥፎ ነገር የሳጥኔል አሰራር በመጽሐፍ ቅዱስ ብናየ እነ ሰዶም እነ ጉምራ ያጠፋቸው ምንድን ነው? ወሲብ ዝሙት ነው። እነ ቀይ ልጆችን እንደዛ ከነበሩበት ክብር ያወረዳቸው ወሲብ ዝሙት ነው። ስለዚህ ይሄ ወሲብ የምንለው ዝሙት ነገር ብለው በጣም ትልቁ ኃጢአት ነው። ከሰባቱ ኃጢአቶች በጣም ታላላቅ ኃጢአቶች ከሚባሉት አንዱ ነው። እና ይሄ ወሲብ በጣም መቃወም አለብን። ራሱ እንደዚህ በተለያዩ ስልኮች ልናገኝ እንችላለን። በተለይ አሁን ህጻናቱ በቃ ገና በአምስት ዓመቱ ስድስት ዓመቱ ስማርትፎን እየያዘ ይሄ በተለይ በቲክቶክ በዩቲዩብ ይሄ ሶፍት ፖርን የሚባለው አለ። ያ ሶፍት ፖርን ወደ ሜት ሄዳ ወደ ሀርድ ይሄዳል። መጀመሪያ ያን በምናይበት ጊዜ እንነቃቃለን፣ ደስ ይለናል። ከዛን እሱን ምንነቱ ማወቅ ስለምንፈልግ ቀጥታ ሰርች እናደርጋለን ማለት ነው። ያ ስንሄድ ደግሞ ትክክለኛው ዋናውን ግልጹ መልእክት ነው እና ይህም ደግሞ መጥፎ ነው። የሳጥናኤል ስራ ነው። ምክንያቱም አንድ ፖርን በምናይበት ጊዜ ብዙ አጋንንቶች ይገቡብናል። የእነሱ አሰራሮች ነው። እንዲሁም አንድ ገጠመኝ አለ። ጸበል ቤት እስቲ ሂዱ እስቲ በብዛት ወሲብ አሁን እንደዚህ የወሲብ ስራ ወይም የወሲብ ቪዲዮዎች እንድናይ የሚረዳዱ ምንድን ነው? የወሲብ አጋንንት የሚባሉ ወይም የዝሙት አጋንንት የሚባሉ አሉ። እነዚህ የዝሙት አጋንንት ሲምፕሊ ምንድን ነው? አንድ ሴጣን ወደ አንተ እንዲገባ ከፈለገ ወይ ነው የሚፈልገው መንገድ ነው። ራስ በመረጥከው ራስ በነካው መንገድ ይገባባል እንጂ ምንም
ራስ ባመርጠው ግን ምንም በምንም ታምር ሊገባባ አይችልም። ስለዚህ ምንድነው እንደዚህ አይነት ቪዲዮዎችን በመነይበት ጊዜ መንገድ እየከፈትንለት ነው። ስለዚህ የዝሙት አጋንንት ይገባል ማለት ነው። ያ ደግሞ ዝሙት አጋንንት ከቶብን ምንድነው አዲክት ዳርጉን ሱሰኛ አርጉ ያስቀረናል ማለት ነው። ይሄ ደግሞ በጣም ብዙ ችግር ያመጣብናል ማለት ነው። እንዲሁም ያ ደግሞ ወደ ምን ይረዳናል? ወደ ግላውናን ያረጋ። ግላውናን ማለት በመጽሐፍ ቅዱስ ግላውናን ማለት ግሎሲ ማለት ነው። ግሎሲ የምንለው ደግሞ በጊዜ ማስተርቤሽን የምንለው ማለት ነው። እሱ ደግሞ በጣም መጥፎ ነገር ነው። ግላውናን በመጽሐፍ ቅዱስ ላይ ብዙ ተጠቅሷል እና ያ ይረዳል ወደ ግላውናን። እንዲሁም ከግላውናን ይልቅ እንደዚህ ሆሞሴክሹአሊቲ የሚባለውን ሐሳብ በጭንቅላት ላይ ይችላል የሚፈጠርብን። እንደውም ጸበል ገጠመኝ አንድ አይቼ ነበር። ምንድነው ጸበል የምመጥበት ጊዜ አጋንንቱ ሲለፈልፍ በጣም ብዙ ሺህ የሆነ የዝሙት አጋንንት አለባት። በቀን 15 ጊዜ ከ15 ጊዜ የበለጠ ራሷን ታረካለች። ሴት ልጅ ናት። እንዲሁም ከ50 በላይ ቪዲዮችን ያሳያታል። ደግሞ የሚያሳያትም ካርድ እያስሞላት ነው። ስለዚህ የዝሙት አጋንንት መጥፎ ነው። ወስዶን በራሳችን በነካ ነው ይበጀናል ባልነው በኋላ ወደ ጨለም ውስጥ ወደ ሲኦል ውስጥ ነው የሚጥለን። ስለዚህ ከዚህ ነገር መቆጠብ አለብን ማለት ነው። ይህ ይመስላል። ያው እኔ ብዙም ስለ መጽሐፍ ቅዱስ አላወራም። እንደምታውቁት ሞስት ኦፍ ዘ ታይም ሳይንቲፊክሊ ለማውራት እንሞክራለን፣ ግን ካለው እሱም ያው መጽሐፍ ቅዱስ ላይ በጣም ስትሪክትሊ ነው የሚናገረው። እሱት በዛን ጊዜ እንደዚህ ፖርን ምናምን እንኳን አልነበረም። የዛኔ ከተነገረ አሁን ምን ያህል ኤክስትሪም እንደሄደ ማየት እንችላለን። እንደነገራችሁም ብዙ እንትኖች ታሪኮች አሉ። ራሱ ቦታውን ጥቅሱም ትክክል ላልሆን ይችላሉ፣ ግን ዘፍጥረት ምዕራፍ 38 ይመስለኛል፣ ዝም ብላችሁ ይዩት። የዛን የዘፍጥረት ላይ ያለው ይሁዳ ነበር፣ ወንድም ነበር። እሱ ይሁዳ ሲሞት ሚስቱን ዊዶ ማግባት ነበረበት እና በማግባት ያለበት የዛን ካገባት በኋላ ዘሩን ለእሷ መስጠት ነበር፣ ግን መሬት ላይ ረጨው ይላል እና መሬት ላይ ከረጨው በኋላ እግዚአብሔር የዛው ነው የደፋው ማለት ነው። እና ሜይ ቢ ያም ስለቀረ ይሆናል አሁን ህዝቡ ሆነው እንጂ በቃ ሁሉም እንዳደረገው የሚረሸን ቢሆን ኖሮ የሚጠፋ ቢሆን ኖሮ ያን ይተዋል። እና እነዚህ ስታያቸው ገላትያም ላይ ብትሄዱ የስጋና የመንፈስ ፍሬም እነዛን ብታነቧቸው ምንም እንትን አይልም፣ እንደዚህ አይቀላውጥም። በትክክል ኃጢአት ኃጢአት ነው እንዳላችሁ ከሰባቱም ትላልቅ ኃጢአቶች ከሚባሉት እነዚህ ከቅናት ከምናምን ከዝሙት ከእነዚህ መካከል ውስጥ እሱ አንደኛ የሚሆነው አንድ ወንድ ከአንድ ሴት ጋር ዝሙትን ሲሰራ ያ ፊዚካል ሊሆን ይችላል እንዳለ ፒክስሌትድ ሊሆን ይችላል በስጋ አንድ ይሆናሉ ይላል። ይህም ዘፍጥረት ላይ ይናገራል። አዳምና ሔዋን ሲያወሩ ነው መሰለኝ ካልተሳሳትኩ፣ ልጅም ከእናትና ከአባቱ ተለይቶ ሴትን አግብቶ በስጋ አንድ ይሆናሉ ይላል። እና ያንን ነው ከዛች ሴት ጋር ከዛች ከረከሰች መንፈስ ጋር አንድ የሚያደርጋችሁ ማለት ነው። ይህም በዚህ ብቻ አይቀርም ያላችሁ ብዙ ጉዳቶች አሉ። ወደ እነሱ ደግሞ ሰፋ አድርገን እንመጣለን ማለት ነው። ያው ብዙዎቹ እዚህ ጋር ኤርሚያስም የተናገረው ልክ ነው፣ አብርሃም እንዳስረዳችሁ ልክ ነው። እኔ መጨመር የምፈልገው እዚህ ጋር ምንድን ነው መጽሐፍ ቅዱስ ላይ ካየን 929 ቨርስ የተጻፈለት አንድ ጀግና አለ። ቨርስ በአማርኛ ምን ነበር? ጥቅስ ነው ብቻ የተጻፈለት አንድ ጀግና አለ። ግን ይህን ጀግና ብዙ ጊዜ ምንድን ነው የምናስታውሰው በሶስቱ ቨርስ። ማን ነው ብላችሁ ልጠይቁ ትችላላችሁ። ዳዊት ነው። ይህም እንደ ልቤ የተባለለት ነው። እና ካየን እሱም ተሳስቷል በዚህ ጉዳይ ላይ። ለምንድን ነው የተሳሳተው? ለምንድን ነው ሰው እዛ ጋር ከመሄዴ በፊት ለምንድን ነው ሰው ለፖርን የሚጋለጠው የሚለውን ጥያቄ ስናነሳ መገኘት ባለብን ቦታ ባለመገኘታችን። አሁን ለምሳሌ ብዙ ጊዜ እንደዚህ አይነት ነገር የሚፈጠረው ስትዘናጋ ነው። እንደዚህ አይነት ነገር የምታጠቀው እኛውም ጦርነት ላይ ነው፣ ከባድ ጦርነት ላይ ነው፣ ስፒሪቹዋል ጦርነት ላይ ነን። እና የምትዘናጋው የምትወጋው በተዘናጋበት ሰዓት ነው። ይህም ሰዓት ደግሞ በዝሙት የምትወጋው ገባ የሚያገኝ በዚህ አሁን ለምሳሌ ንጉሶች በዊንተር ሰዓት ወደ ጦርነት የሚሄዱበት ሰዓት ነው። አሁን ዴት ትልቅ ንጉስ ነው፣ ከባድ ወሪየር ነው እናውቀዋለን። ሌሎቹ ልኮ እሱ ግን ቤተ መንግስት ውስጥ ነበር የነበረው። እና በዛም ሰዓት ምንድን ነው በማታ እንቅልፍ አልወስድ ብሎ ሲወጣ ነው እንግዲህ ያያት። በዛ ሰዓት ማየት የሌለበትን ያየው። እንግዲህ ተመልከቱ እዚህ ጋር እንዴት እንዳሳሳተው ማለት ነው። ማየት የሌለበትን አየ፣ ማድረግ የሌለበትን አደረገ። ከዛ በኋላ ምን እንደተፈጠረ እናውቃለን። ብዙ የተሳሳቱ ችግሮችን፣ ብዙ የተሳሳቱ ውሳኔዎችን ወስዷል። እና የመጀመሪያ ወደ ቆሮንቶስ ምዕራፍ 10 12 ላይ ካየን ምንድን ነው የሚለው እንደ ቆምክ ከመሰለ የሆነ ትወድቃለህ ነው ምናምን ነገር ተጠንቀቁ ይላል። እና የመጀመሪያው ወደ ቆሮንቶስ ሰዎች ላይ ምዕራፍ 10 12 ላይ ማየት እንችላለን። ስለዚህ ብዙ ጊዜ እንደዚህ አይነት ችግር የሚያጋጥመን ምንድን ነው መሆን በሌለብን መገኘት በሌለብን ቦታ ላይ ስንገኝ ማድረግ በሌለብን ወታደር ስፒሪቹዋል አርሚ ነን እኛ ወታደሮች ነን። መዘናጋት የለብን። አጋንንት ደግሞ በእንደዚህ አይነት መንገድ ነው የሚገቡ፣ አሳስቆ ነው የሚገቡ። ገባ
ለዚህ እንትን ብሎም አይገባም እንደዛ እንዴት ኢንፊልትሬት ታረጋል ብዙ ጊዜ አይታራስ ኮደኩ ጦርነት ላይ ስፓይ መታሸነፎ ሴት ናት እንዲ ነው እሱ እንዳሉ በመጻፍ ቅዱስ ፓርት ነው ስለ ፎርን ምናምን እንትኑ ፓርት ነው ዳዊት ሂዶ ሴቷ እግሯን ስትታጠብ አያት ተመኛት ረከሰ ከሷ ጋር ደረገ ተኛ ሁለተኛ ጊዜ ረከሰ ባሏንም ጦር ሜዳ ልፎ አስገደለ አረለ ይሁን ለምን ምክንያት ነው የዝሙት ምክንያት ነው እና ይሄን ነው ነው መጻፍ ቅዱስ ላይ እንዳለማቀው ነው ምንስ ምን ተላለስ ያው ይሄ ፖርኖግራፊ ምን ነው ነገር የውራዲስ ማለት አግራችን ላይ በካልቸራችን በሃይማኖታችንም ተለምዶ የማይታወቁ ነገሮች ሊመራ ይችላል ለምሳሌ ሆሞሴክሹአሊቲ የሚባለው በአማርኛ ምንድነው ግብረ ሰዶም ግብረ ሰዶም ወደሚባለው ነገር ሊወስድ ይችላል ያ ፖርኖግራፊ ሲባል ያው ምናቀው ወንድ ከሴት ብቻ አይደለም ያው ስትሪት ነው ያው ስትሪት ፖርን ብቻ አይደለም ያው ብዙ አይነት ካታጎሪዎች አሉ ያው ሌዝቢያን ጌይ ምናምን የሚባሉ ብዙ ካታጎሪዎች አሉ ወደዛ በተለይ ወጣቶች ነው የሚሄዱት ፖርኖግራፊ ዌብሳይቶች ላይ የሚሄዱት ትልቅ ሰው ያው ወደዛ ሄደም ያው ጊዜው የወጣቶች ነው ታዳጊዎች አዲስ ነገር ነው ለነሱ ወደዛ ወደ ሆሞሴክሹአሊቲ ሊሄዱ ይችላሉ ይሄ አስከፊው ነገር ነው ከፖርኖግራፊ ያው እስቲ መጽሐፍ ቅዱስም እንደሚላይተናል ወደ ማይንድስን የሚያስብለው ጥያቄ ስንዴት ፊሎሶፊውና ሳይኮሎጂ ምንድነው ለምንድነው ፖርን ምንድነው ለም እስቲ ዋይ ብለን ጠይቀናካል ሳይኮሎጂስ ምንድነው ቋራ መጀመሪያ እስቲ ይሄንን ጥያቄ ለአብርሃም ላስተላልፍና እሺ እትላለ ምንድነው ይሄ የሚገርማችሁ ነገሮች አውቀው በዙም ስታዲዮችን አይሰሩም እንደምታውቁት ስታዲ የምታነቡ ከሆነ ጥናታዊ ጽሑፎችን በፖርን ላይ አልተሰራም አውቀው ማለት ነው ያው በህዝቡ ለማጨለም ነው እና ካያችሁት ሳይኮሎጂካሊ ምን ብለው ነው ባሪ እኔ ብዙ እኔና ዴት ስራችን እንደዚህ ነው ሪሰርች ነው የምናነበው ብዙ ጊዜ አርጊው ስለምናደርግ እና ስናነብ ምን ይላል በጣም ጥሩ ነው የሚላችሁ በቃ ለሜንታል ሄልዝ ፊዚካሊ ምናምን አንዳንድ ስታዲዎች ደግሞ እንደሚሉት አው እንትን ይላል ማስተር ቤት ማድረግ በወር ሁለቴ መሰለን ካልተሳሳት 50% ፕሮስቴት ግላንዳቹ ወይም የፕሮስቴት ካንሰርን ይከላከላል ይላል እኔ ኬት እንዳመጡት ይሄን ቁጥር አላቅም ሜቢ እንደ ፔጋፕ ይሆናል ዝም ብሎ ይነፉም ግን እኛውም እንደዚህ ያለ ያወራሉና ከዚህ በፊት ሁሌም እንደምናወራችሁ ስለ ማስ ሳይኮሲስ ምናምን ይሄ ፖርን የምንለው ነገር ምንድነው የሚጠቅመው ነገር ትልቁን አጀንዳ ይጫወታል አንደኛ ይሄን እንደምታዩት ይሄንስ ሜንታሊ ጤነኛ አይደለም ያሁን ያለው ጀነሬሽን ጀንዚ የምንለው ብዙ ጊዜ በህመም እንደዚህ አይምሮ የሆነ ህመም አይጠፋበትም ካያችሁትም ሳይካትሪስቶች ቁጥር በጣም ጨምሯል አንቲ ዲፕረሰንት ምናምን የሚወስዱ ሰዎችም ጨምሯል እና ይሄኛውን ኮፒ የማድረጊያ መንገድ በመፍጠር ሰዎች እዚህ ውስጥ እንዲገቡ ያደርጋል ማለት ነው ሪሰርቹን ማው እንዳልኳችሁ እኔ ማረገው ትክክለ ወይ እንደኔ አሁን ለምሳሌ በሳይንስ የሚያምኑ ትክክለ ወይ አይደለም ምናምን ብለው ይገቡና ያያሉ የዛኔ ሳይው ምን ይላችኋል ለጤናችሁ ጥሩ እንደዚህ አድርጉ ኖርማል ነው ይላችኋል ከዛም ያኛው እንደምቀጥለው ሲሄዱ እንዳልካችሁ ወደዛ ነገር ይገዋል ሳይኮሎጂካሊ ካያችሁ ደግሞ የብቸኝነት ስሜት ይመስለኛል አብዛኛው ካያችሁት እንደዚህ ነገር የምታርጉት ብቻችሁን ስትሆኑ ነው ወይ ማንም ቤት ውስጥ የለም ወይ በቃ ማታ ጨለማ ነው እንቅልፍ አልመጣ ብላችሁ ቆይታችኋል እንደዚህ ነገር ሲሆን የብቸኝነት ስሜት አታክስ ያደርጋችሁ ይሄን ነገር ለመርሳት አብዛኛው ሰው ያው እንደዚህ ነገር የሚወስደው ያለውን ችግር ለመርሳት ነው ሰው የሚጠጣው ነገ የሚያረጋው ነገር ለመርሳት ነው የሚያስጠለው ስራ እንደሚርጧት ያቃል የሚያስጠለው ነገር ደግሞ መስራት እንዳልበስራም ያቃል ያለ መርሳት ያረጋል ይሄኛው ነው ብዬ ነው ኮዙ ማስበው አንደኛ ሳይኮሎጂካሊ እንዳልኳችሁ ይሄኛው ሎሊነስ ስሜት ስላለ ይሄኛው ፈርቶ ያው ዋይ ኔ ጉድ ሶፍት ፖርን ካንሚሽኑ ላይ ማለት በቃ ያሳፍራል ቃና መታዩ በሌላ በዚህ አጋጣሚ ለነገር ቃና እናታይ ቻሌንጅ አርጉ ራሳችሁ እንግሊዘኛ ምናምን እና
ይሄን ነው ያልኳችሁ። ሳይኮሎጂካሊ ፍሎስካሊ ይሄኛው ነው ችግሩ። መፍትሄውንም እንዳታገኙት የህዝብ ቁጥር ለመቀነስ በጣም አድቫንቴጅስ ስለሆነ እኛን ይደብቁናል ማለት ነው። የሚገርማችሁ ሲጋራ መጀመሪያ ራሱ ሲጀመር ከአንድ 50 ዓመት በፊት ከተጀመረ 50 ዓመት በፊት ዶክተሩም ይስባል ፓይለቱም ይስባል ሁሉም ነው የሚያጨሰው። ዶክተር ገይዳችሁ ሲያስላችሁ ራሳችሁን ሲያማችሁ ሲጋራ ይሏችኋል። ማስተውቂያ ሲሰሩ ምንድነው ይሄኛው ዶክተሮች እነዚህ የሚያጨሱት ሲጋራ ነው ምናም ብለው ነበር የሚያስተውቃችሁ። ከዛም በኋላ ያ ሁሉ ሪሳ ከተከማቸ በኋላ ያ ሁሉ ሰው ሳምባቸው ጠቁሮ ከሰል እስኪመስል ድረስ ወጥቶ ኦቶፕሲ ከተሰራ በኋላ ነው እንደዚህ ስታዲዮሽ መጥቶ የሚመጡት። ቬፕንም ካያችሁት አሁን እንደዚህ ነው ጥሩ ነው ምናም ይሏችኋል። ኬሚካሎቹ አሉ ፍሌቨር ያደርጉታል እንኳን እሱንና እንደዚህ እንደዚህ ያደርጋሉ። ፖርንም ዘሴም ነው ይመስለኝ። ሜንታል ሄልዝ ላይ እንደዚህ ችግር እያመጣ ነው። ታይም ብቻ ነው የሚወስደው። ከትንሽ ጊዜ በኋላ ደግሞ መጥፎ ነው ይላሉ። ከዛም ሌላ ደግሞ ለሶልተርኒቲቭ የተሻለ ነው ብለው ያሳዩናል። ካሳያችሁ እኛን የሚያባብሉን ከመጠጥና ከሲጋራ የተሻለ ፖርን ምንም ችግር የለውም እንደዚህ እንደዚህ ነው የተፈጥሯዊ ነው እንስሳ ያደርገዋል እንደዚህ ምናም ብለው እየነፉን ነው የሚያስገቡን ማለት ነው። እና ይሄ ነው ምንድነው ኦቨርሆል ምንድነው ሴራቸውና ፕላናቸው የሚማሰው ሳይኮሎጂካሊ እሱ ነው ጨዋታ። አው ከዚህ በላይ ምንም ብለን ልንመልሱ አንችልም። ግን ለምን ብዙ ጊዜ ፍልስፍና ላይ ስንመጣ ለምን እንደዚህ እናደርጋለን? ለምን ከባድ ጥያቄ ነው። ለምንድነው ፖርን የምናየው? ስለዚህ እዚህ ጋር መጀመሪያ ላይ መመለስ ምን ይችላል አብርሃም እንዳስረዳችሁ በማስ ሳይኮሲስ ነው። እና እዚህ ጋር ስንናገር ምንድነው ማስ ሳይኮሲስ ማለት? አሁን ለምሳሌ አጭር ምሳሌ ለመስጠት የዩክሬንንና የራሻን ማየት እንችላለን። የብላክ ላይቭስ ማተር ማየት እንችላለን። አሁን ማስ ሳይኮሲስ ምንለው ቅድም እንዳያችሁት በሚዲያ ብሬን ዋሽ ያረጉናል። እኛም ማንፈልገውን ሰብኮንሸስሊ ጃብ ይሰጡናል። ከዛ በኋላ ያንን ተቀለባል። ብላክ ላይቭስ ማተር ሙቭመንቱ የጀመረው 2014 ላይ ግን ሰው መቼ ነው ያወቀው? 2019-18 ላይ። ለምንድነው ማስ ሳይኮሲስ ስለሆነ ሚዲያውን ተንሰላለው ማለት ነው። አሁን ስለ ራሻና ስለ ዩክሬን ራሱ ስናወራ ወደ ፖለቲካ መግባት አልፈልግም፣ ግን 2014 ላይ ኦባማ ኩፕ ኪቬት ላይ ሲያስነሳ የዛኔ አልነበርም። ስለዚህ ይሄ ሁሉ ምንድነው ራሻን ለመቆጣጠር ነው። ከዛ ፑቲን ክራይሚያን አኔክስ አረገ። ከዛ በኋላ ስለ ሜክሲኮ ድራግ ዋርስ አልተነገረንም፣ ስለ ኩባ ጦርነት አልተነገረንም። 365,000 ሰው ስላለቀበት 5 ሚሊዮን ህዝብ ስላለቀበት ጦርነት ሁሉ አናውቅም። ግን ከመሬት ተነስተው ዩክሬን ላይቭስ ማተር ይሏል። ለምን? ይሄ ማስ ሳይኮሲስ ነው። ስለዚህ አሁን የምናየው ምንድን ነው ፖርን ለእናንተ ጥሩ ነው የሚል አይነት ማስ ሳይኮሲስ ነው የምናየው። ፒፕል እኔ ባለፈው ራሱ ባይገርም የሆነ አድቨርታይዝመንት መጥቶልኝ ነበር ክሮም ላይ እና ምን ይላል ፒፕል ማስትርቤት ሀቭ ሄልዚየር ላይፍ ይላል። እንዴት ይሄ የሚሆን ነገር እኮ አይደለም። ስለዚህ እነሱ የሚፈልጉትን አጀንዳ ፑሽ ያደርጋሉ። ይሄ በግ የሆነ ህዝብ ደግሞ ዝም ብሎ ይከተላል እምበ ይላል። ስለዚህ ምንም ማድረግ አንችልም። ሁለተኛው ደግሞ ምንድነው ሰልፍ አዌርነስ ላክ ያደርጋል ያ ሰው ማለት ነው። አሁን ለምሳሌ ይህንን በቀላል ለማየት አልኮል መጠጣት መጥፎን አልኮል አንጠጣም፣ ግን ሴሌብሬት የምታደርግበት ጊዜ ላይ አልኮል ትጠጣል፣ የማታደርግበት ጊዜ ላይ አጠጣም። ይሄ ምንድነው ሰልፍ አዌር ስለሆንክ ነው። ግን ፖርን ሲሆን በቃ በየደቂቃው ፋፕ የምታረው ሰልፍ አዌርነስ ላክ ታደርጋል። ዊል ፓወር ይጠፋል። ከባየ ቁጥር ሴት ባለፈች ቁጥር አውጥተ እንትን በለው ሚል እዛ ጋ ይሄ ነው ችግሩ። ገባ ሰልፍ አዌር እና ሰልፍ አዌር ነስ ላክ እንድታረግ ያደርጋል። ሶስተኛው ምክንያት ምንድን ነው ቅድም እንዳነሳው ያለንበት ጀኔሬሽን ፑሽ የሚደረግበት አንቲ ዲፕሬሰንት እና ዊክ የሆነ ነገር አሁን እነዚህ ሬጂሙ ኢሊቶቹ ምንድን ነው የሚፈልጉት? ወንድ እንዳይኖር ነው የሚፈልጉት። ለምን? ወንድ ካለ አይዲዮሎጂያቸውን ኦፖዝ የሚያደርግ ሰው ይኖራል። ለምን ተነስቶ አሁን ዋት ኢዝ አ ውመን ስትለው ውመን ኢዝ ኤኒባዲ ዊዝ ዩትረስ ካለ አንተ ኦፖዝ ካረከው ያ ነገር እንዳይፈጠር ስለሚፈልጉ ምን ማድረግ ይፈልጋሉ እነሱ? አንተ ፐርቨርት ሆነ ቤዝመንት ውስጥ የእናቱ ቤዝመንት ውስጥ ቁጭ ብለ ለፖርን 24/7 ፋፕ እንድታረግ ነው የሚፈልጉት። ያ ማለት ወንድነት እንዲኖር አይፈልጉ። ቁጭ ብለ በቃ የሴት ፎቶ ባየ ቁጥር እንድትል ነው የሚፈልጉት። ገባ? ወንድ እንድትሆን አይፈልጉ። ስለዚህ ይህንን አንተ ላይ ፑሽ ያደረጉብሃል ማለት ነው። ከዛ በተረፈ በቃ ይሄ ነው ሶስቱ የሚመስለኝ። ዋይ ካልክ ሰው ምንድን ነው ምትለው ሜንታል ስትሬንግዝ የለውም። የሚመርጠውንና የሚበላውንና የሚውጠውን ራሱ የሚጠጣውን አያውቅም። ዝም ብሎ የተሰጠውን ነው የሚቀላው። እንደዚህ አይነት ጀኔሬሽን ላይ ስላለን ጄንዚ ያው ተበላሽቷል። ጄን አልፋ ደግሞ የባስ ነው። እኔ እንጃ ነው አላውቅም። ያው ሁሉም ጉዳቶቹን ሁሉም ገልጸውታል። ፖርኖግራፊ ያው ዊል ፓወርን ይቀንሳል። ያው ዊል ያለን ዊል እንትን እንደገና ደግሞ ወንድ እንዳትሆን ቁጭ ብለህ
በቀላሉ መታገኙን በኢንተርኔት ወተሪ ላይፍ ላይ ውጪ ከሰዎች ጋር ኮሙኒኬት እንዳታረግ በተለይ ሴቶች ጋር ወንድ ኮንክ ሴቶች ጋር በትክክለኛ ወቶ ኮሙኒኬት ለማድረግ ይቸግራል። አንደኛ ያው ሱስ ስለሚይዝ ሁሌ ሱን ባረክ ቁጥር ጸጸት አለ። እሱም ያው ትንሽ ሆንክ ይመስላል እሱ ነገር ያው ወተ ከሴቶች ጋር ወይ ከሴት ኮንሽ ከወንድ ጋር ምናም የሚያረጉትን ያው ተፈጥሮ እንትን ያለችልን እሱን ለማድረግ ፍላጎትም ይቀንሳል። ጭራሽ ዶፓሚናችን ራሱ እንትን ይላል ይወርዳል። ያለን ፍላጎት ለሴት ያልኩትም እንደዚህ ነው። ያለን እንትን ለሴክስ ያለን ወይ ደግሞ ለኛ ተቃራኒ ጾታ ጋር ያለን እንትን ሳቲስፋክሽን ይቀንሳል። ተመሳሳይ ጾታ ሴክስ ሰው ይሄዳል ያደላል ወደዛ ይሄዳል ይማድላት እንትን አለ። ሲዳጁ እዚህ ጋር የምጨምረው ነገር ካለ የለመይት ለምን የሚለው ጥያቄ አሪፍ ሲምፕሊ እኮ አንድ እኮ ሰው እኮ ያው ብልጥ ቢሆን እኮ በቃ መጀመሪያ አንድ ነገር በመታረግበት ወይም በመታይበት ጊዜ አድቫንቴጅ እና ዲስአድቫንቴጅ ማውጣት አለበት። በብዛት ሰዎች ፖርን ማየት በቃ ለመደሰት በቃ ስሜቱ እንዲረካለት ነው። ይሄ ደግሞ በጣም ትልቅ ችግር ነው። ለምሳሌ አንድ ሰው ሁለት አካል ይኖራል። አንድ መንፈሳዊ አካሉ ይኖራል። ያ መንፈሳዊ አካሉ ደግሞ የስሜት ምናምን የምንለው ነገር አለ። ይሄ አካል ላይ ደግሞ እንደ ልክ እንደ አይምሮ የምንለው አለ። ሲምፕሊ ማየት አለበት፣ ሎጂኩ ማየት አለበት። ስለ በጭራሽ ስሜት አንተ እንዲቆጣጠር ማድረግ የለብህም። ስለ ከአይምሮ ሊበልጥ አይችልም። አንተ እኮ ፖርን የምታይበት ጊዜ እኮ ስሜት እየየ ነው የሚለው፣ አይምሮ ግን አትዬ እኮ ይጎዳል አይጠቅምም ይላል እኮ። ሲምፕሊ በቃ በብዛት ይሄ ነገር የሚከሰተው ስሜት ከአይምሮ ሲበልጥብህ ማለት ነው። ስለ ያው ኢጎ እኮ ይነግርሃል ይሄ ትክክል እንዳልሆነ የመጥፎ ነገር እንደሆነ አይምሮ ሊወቅሳል እኮ። ግን አንተ ስሜቱ ስለባሰብህ ወይ ስሜቱ ስለበለጠብህ ይሄን ነገር ታያለህና። ሁለተኛው ነገር ደግሞ ዲስአድቫንቴጅ እና አድቫንቴጅ ማየት ነው እኮ። ያለ ስልፖን በማየቴ ምንድን ነው አድቫንቴጅ ማገኘው? ጥቅም ምን አለ? ልዩ ጥቅም ማገኘው ነገር አለ ወይስ ዲስአድቫንቴጅ ምጎዶስ ነገር? ከዛ ጉዳቱ ከበለጠብህ ይሄን ነገር ኮምፕሊትሊ መተውን አለብህ ወይም አለማድረግ ከመጀመሪያው። አድቫንቴጁ ከበለጠበት ያርግ ነው። ማንም ሰው አድቫንቴጁ ከበለጠበት ያርግ። ምክንያቱም በኋላ እኮ ስለ አሁን ለምሳሌ በሁለት ዓለም ነው የሚጎዳ። ሲምፕሊ እዚህ ዓለም ህይወትን ያበላሸዋል፣ ፊዚካሊ ይጎዳል። ከሰው ጋር ብዙም የሰልፍ አዌርነስ የሚለው ሰልፍ ስቲምን ያሳጣል። በቃ ራስ ዋጋ መስጠት ትተዋለህ ምናምን፣ ራስን ይጎዳል በመጀመር። ቀጥ ደግሞ በሌላኛው ዓለም ነው የሚጎዳ። ያው ቅድም በቢብሊካሊ አንስተነዋል። ያው ይህም ፖርን ማየት ወሲብ አንድ ኃጢአት ነው፣ ትልቅ ኃጢአት ነው። መጨረሻ ዘላለም የእሳት ውስጥ ነው የሚከትብህ። በጣም ትልቅ ነገር ነው። እግዚአብሔር ደግሞ ከሚጠላው ነገር ነው። እነ ሰዶም እነ ጉሞራ ማየት ይችላል፣ የጠፉበት በዚህ ምክንያት ነው። ስለዚህ ምንድን ነው አድቫንቴጅ እና ዲስአድቫንቴጅ አመዛዝነ መሆን አለበት። እና ሁሌ ደግሞ ከጭራሽ ስሜት ከአይምሮ ሊበልጥ መቻል የለበት በጭራሽ። በቃ ሁሌ በቃ ስለ አንተ እኮ እንቅልፍ ስተኛ እኮ ሁሌ እኮ አይምሮ ምንድን ነው ንቃ አንብብ ይላል። ያ ስሜት ግን ይዞ ትተኛለህ። በቃ ጊዜ ደስታ ለማግኘት ይህም ፖርን እኮ ጊዜ ደስታ ነው የሚሰጥ እንጂ ምንም የተገኘ ኢንፋይናይት የሆነ ደስታ አይሰጥም። ስለ በብዛት ደግሞ አብርሃም እንደተናገር ሪሰርች ፔፐሮች ምናምን ስተዲዎች ምናምን ስለ ፖርን ላይ በቃ በብዛት አድቫንቴጅ ነው አጉልቶ የሚያሳዩ። ያ ማለት ጥሩ ነገር እንደሆነ ሜንታሊ፣ ፊዚካሊ፣ ስፒሪቹዋሊ ፊሊንግም በቃ ደስተኛ ትሆናለህ። በዛ ዙሪያ ላይ በቃ ደስተኛ ከሆንክ በቃ ጥሩ ስሜት ይሰማል፣ ሄልዚ ትሆናለህ ብሎ ነው የሚያስቡ። ይህ በጣም ውሸት፣ ራስን እየጎዳው ነው። አስቦ ስ ፖርን በምታይ ምን ያህል አይምሮን ዳሜጅ እያደረገው እንደሆነ ከዛ በኋላ ሳንተ ሴት ቀነቅ በቃ ምን ያህል ስሜት እንደሚኖርብህ ብቻ መገመት አያቅትም። ስለዚህ ይህን እንደዚህ በምናይበት ጊዜ እንደዚህ አይነት ነገሮችን ኮንሲደር ማድረግ አለብን። እና ለዚሁ ላምንጩ ደግሞ ምንድን ነው ኖርማላይዜሽን፣ በጣም ግሎባላይዜሽን አለ። ግሎባላይዜሽን ደግሞ ስሩ ሰምስቴፕ ሲወርድና ኖርማላይዜሽን፣ ቅድም እንዳየነው ካና ላይ ኖርማል አየ ነው። አሁን ለምሳሌ በጣም ህጻናቱን በቃ አሁን እየሰሩበት ያለው ህጻናት ላይ አሁን ዲዝኒ ማየት ይቻላል፣ እንደዚህ ካርቱን ኔትወርኮች ማየት ይችላል። በቃ ከአሁኑ ሰብሊሚናል ሜሴጅ የሚባል ነገር አለ። አንተ ማታስተውለው ሜሴጅ ግን ሲምፕሊ እነሱም የፈለጉትን ሜሴጅ የሚያስተላልፉት ቤ ነው። ነቃ ያልሆነ ሰው አይረዱም በብዛት። እና ያንን በማሳየት ገና ለህፃነቱ በአኒሜሽን እያደረገ ኖርማል እየመሰል ይመጣል። በኋላ ሳይ አይደነግጥም፣ ብነግሮም ይሄ እኮ ኖርማል እያዩት ያደጉት ነገር ነው ብሎ ይከራከራል። ስለዚህ ይሉና የሚነሳው ህፃናቱ ላይ ነው የሚሰራው፣ በተለያዩ በዌብሳይት በእንትኑ ላይ በቲቪ ላይ በዲዝኒ ላይ በተለይ። እንደውም ባለፈው የሆነ ጓደኛዬ ሲነግረኝ
ከዚህ በኋላ በቃ 50% በላይ ሴክሹዋል ኮንተንት ያሉ ነገሮችን ነው እየረቀቁ ያሉት። ስለዚህ ምን ያህል ትውልድ እንደሚያጠፋ መረዳት አለብን ማለት ነው። በቃ ይሄ ሰይጣን በቃ ምን ያህል እየሰራል እንደሆነ አሁን እነ ለምናገር እኮ አሁን ሰይጣን እኮ ቁጭ ብለብት ምን ያህል እየሳቀብን እንደሆነ እኮ መረዳት ይችላል። ምን ያህል 7000 ምናምን አመት ጥበብ ነው እኮ በቃ ያፈሰሰብን ነው ላይ ይችላል። ግን እውነት በቃ ይሄን እኮ በጣም ሲም ሳይኮሎጂን እኮ መከታተል ነው። አንተና ስሜት አለ በቃ ስሜትን መዋጋት አለብህ ማለት ነው። እና እኔ ደግሞ ምከሩ ካላችሁ በጣም ይሄ ነገር ህፃናት ላይ የሚሰራው አንዴ ካደግ ገና ስለ የነፋስ እጅ ላይ ነው። አሁን ለምሳሌ የሰው በሶስት ይመሰለ የነፋስ አለ የእሳት አለ የዋለ የመጀመሪያው ንፋስ ነው። ዝም ብሎ የሚንቀለቀልክ እንደ ንፋስ ጅቡጅቡ የሚልበት ነው። ምንም ነገር አያውቅም። አዲስ ነገሮች ለማወቅ ይቀማምሳል ይፈልጋል። ስለዚህ እዛ ስቴጅ ላይ ነው መሰራት ያለበት። እነሱም እየሰሩት ያሉ እዛ ስቴጅ ላይ ገና ከህፃናቱ እንደዚህ ኖርማል እያደረጉ ያሳያሉ። በኋላ አዲክትድ ሆኖ ይህን መነሻው ምንድን ነው ብትለው ሰይጣን ነው። በቃ ምን ያህል እንደተቆጣጠረ እኔ በዛ መረዳት እንችላለን ማለት ነው። ስለዚህ ይሄ ነው በቃ ሳይኮሎጂ እና ይህን ሁላ ሊፈጠር የተረዳ በቃ ይሄ ሶፍት ፖርን የምንለው ነው። በቲክቶክ እና ያለ በቲክቶክ በስልክ ላይ ኖርማል በቃ እየተገላለጠች ማንም ቂጧን እየገለበች ትመጣለች። ከዛ አንተ ታያለህ ደስ ይላል፣ ቀጥታ ወደ ሀርዱ ትገባለህ ማለት ነው። ስለዚህ ለዚህ ሁላ ኖርማል ማድረግ የለብንም። ይህ በጣም መጥፎ ነገር ነው፣ ገዳይ ነገር ነው፣ ትውልድ የሚያጠፋ ነው። ይህም ደግሞ ከእግዚአብሔር ቁጣ የሚያመጣ መቅሰፍት የሚያስመጣ ነገር ስለሆነ ሁላችን መጠቀቅ አለብን ማለት በቃ መጠቀቅ አለብን ብዬ እመክራለሁ ማለት ነው። ያው አሁን በምን ዙሪያ እንጨርሰው መሰለህ? አሁን ከአየን ምንድነው መከራው መጥፎነቱ? እነዚህ ነገሮች እናወራ፣ የሰውን ስኬፕ ሩቶች እናወራ። እኔ በበኩሌ ልለው የምችለው ነገር ከድሮም ጀምሮ ሰባኪዎች የሚላሉ ይህን ነገር እና ስራ ማጣት ነው ወደዚህ ነገር የሚወስደው። የሰው ልጅ የፈለገ ሴንት ይሁን እኔ አያገባኝም፣ ስራ ካጣ የሆነ የሚሰራው ነገር ወደ ደህና ነገር መቼም አያስብም። ዳዊት ዳዊትን ዩት ማለት እሱን አይደለም እሱን አይደለም የመጽሐፍ ቅዱስም ማለት ነው። እና እግዚአብሔር እንደሱ የሚወደው ሰው ያው አብርሃም ነው መሳይ፣ ከሱ በኋላ ዳዊት አለ። እና ዳዊትን በጣም በቃ ተባርኳል። ከድሮም ጀምሮ በእግዚአብሔር አይን ውስጥ ነበር። ያስቡት፣ ንጉስ ነበር፣ ስንት ነገር አሳክቷል። እልፍ አላፍ የገደለ ሰው ነው። እና ግን በምን ወደቀ? በአንድ ሴት ማለት ነው። ባልጠፋ ውቧ ሴት ራሱ አልተባለችም እኮ መጽሐፍ ቅዱስ ላይ። አንድ ሴት ትታጠባየ በቃ ታይሚንጉ ትክክል አልነበረም፣ የሚያደርገው ነገር ጠፋ። የእሱን ጀነራል እንዲገል አደረገው። ከዛም በኋላ ራሱን ገደለ። እንደዛ ወድቆ አያውቅም። ገባችኋ? እና ይህኛውን የምለው ነገር አንደኛ በጣም እንዳላችሁ ጉዳት አለው። እንደዚህ ሊዋሽኑ ይችላል ሜይ ቢ ምናምን፣ ግን እውነተኛ የምናስተውለው ትንሽ እንዳላችሁ ነው። ጊዜው በሄደ ቁጥር ቴምፕረንስ የሚባል ነገር አለ። እሱ ነገር ሲቀንስ ራሳችን ማየት እንችላለን። እንዳላችሁ አይምራችሁ ሳይሆን ስሜታችሁ ይቆጣጠራችኋል ማለት ነው። እንደዚህ ካያችሁ ስትሪት ላይ ምናምንም አሁን ቀስ በቀስ ነው ታዩታላችሁ፣ እየሆነ ይመጣል። ሴትም እንደ ስታልፍ ቂጧን ተከትሎ መኪና ውስጥ ሊገባ ይችላል ሰው ማለት ነው። ይህኛው ነገር የምን ሪዛልት ነው? የዛ ነው። ያ ነገር ሜንታሊቲ ፊድ ስለሆነ ነው። እስኬፕ ሩቶቹን ካልክ አንደኛ ስለሆነ ይኛውን ያወራውላችሁ ቢዚ መሆን አለባችሁ ነው። ስራ አትፍቱ። ስራ መፍታት መጥላት አለባችሁ። እስቲ ያስቡት፣ ጊዜ አላችሁ። ይህን ሰከንድ አሁን ያወራሁበት ሰከንድ መልሼ አላገኘሁም። ይሄኛው ነገር ዋጋ አለው። ይህኔ አሁን መቶ ሰው እንኳን ቢያየው ከመቶ አስሩ ሰው ይህን ተረድቶ እንዴት እኔ ከኔ ያነሱ ሰዎች ከኔ በእድሜ የሚያነሱ እየመከሩኝ ነው፣ እየተሻሻሉ ነው፣ ለምን እነሱናለን ብሎ ሊሻሻል ይችላል። ዋጋ አለው ብዬ ስለማስብ ነው የማደርገው። ቀጣይ ነገር ደግሞ እንዳላችሁ ምንም አይነት አዲክሽንን ለማቆም ስፒሪቹዋል ቼንጅ ያስፈልጋል። ጄፒ ይለዋል ጆርደን ፒተርሰን ማለት ነው። ምን አለ አሁን እንደዚህ አልኮሆሊዝም ምናምን ለማቆም ብዙ ችግር አለባቸው እና ያን የሚያቆሙት የስፒሪቹዋል ቼንጅ ሲያመጡ ነው። ምን ያህል ችግር እንዳለው ሲረዱ ነው። ዋጋ እንደሌለው ሲያውቁ ነው። መረዳቱ ነው እንጂ የሚቀይራችሁ ዊል ፓወር አለም እንዳለው። ሞቲቬሽን እስከ መቼ ይወስዳችኋል? ኤፒሶድ ሰርተናል፣ ያው ታውቃላችሁ። አንዴ ሞቅ ሞቅ ሊያደርጋችሁ ይችላል እንደዚህ እንደዚህ። ከዛስ በኋላ ብቻችሁን ስትሆኑ ሲጨንቃችሁ ምን ይሆናል? እሱ መጥቶ አይረዳችሁ። የዛኔ ስፒሪቹዋል ቼንጅ ያስፈልጋችኋል። ምንድን ነው ዋጋ የምሰጠው? ይህንን እውነትን ማድረግ እኔ እፈልጋለሁ ወይስ ጌ ስለፈለገው ነው ማድረገው? እነዚህ የሚሉትን ነገሮች ማድረግ ነው። እና ካወቃችሁት ጉዳቶቹን እንዳልኳችሁ ማንበብ ትችላላችሁ፣ ቴስቲሞኒዎቹ ምናምን። የዛኔ እውነትም ይገባቸዋል ብዬ አስባለሁ። እና እነዚህ ሁለቱ ነገሮች ስፒሪቹዋሊ፣ ያ ማለት ሜንታሊቲያችሁ መቀየር እና ራሳችሁን ቢዚ ማድረግ። ቢዚ ካደረጋችሁት ራሳችሁ ማስተዋል ትችላላችሁ። እንኳን እሱ ልታስቡ ቢዚ የሚያደርጋችሁ ነገሮች ራሱ መጨረሱ አይመስለኝም። ትክክለኛ ቢዚ ከሆናችሁ እውነትም ስራ እየሰራችሁ ከሆነ እንኳን ለዛ ልትሄዱ ስራ የያዛችሁበትን ነገር ራሱ አጨርሱም ብዬ አስባለሁ። ይሄ ነው መፍትሄዎቹ። እስቲ እዮባ ደግሞ አካፍ ነው።
አይኒ ብላችሁታል ብዙ መናገረው ነገር የለም ግን ምንድነው ሰው የሚያስበው አሁን ፎርን ኢንክሪስ ለማድረግ ጆርዳን ፒተርሰን ምን አለ መሰለ think of it as having of a better life don't think it as having a ምንድነው quitting porn ብሏል ማለት ነው በቃ የተሻለ ህይወትን እንጂ porn ማቆም አይደለም ማሰብ ያለባችሁና ሌላ ነገር ደግሞ ከዚህ ደስታ የሚሰጣችሁ ነገር ሌላ ደስታ የሚሰጣችሁ ነገር መፈለግ ነው በቃ በተቻላችሁ አሁን porn በመተውበት ሰዓት የሆነ መጻፍ ማንበብ ወይ የሆነ ነገር ማድረግ እና ደግሞ በሃይማኖታችን መጠንከር ነው አሁን እኔ በሃይማኖቴ ፕሮቴስታንት ነኝ ግን ያው መጸለይ ያለባችሁ ቢያንስ ቃል ማንበብ ምናምን አላ ያው በቃ ሶፍት ፖርን እየፈለክ እንትን እንዴት ማቆም እንዳለበት ያው እሱም በመና ያው ጂም ልንጀምር እንችላለን በሱ ያው እሱ ነው ዋናው ያው ያለን ስትረስ ሪሊፍ ያረጋል ይባላል እሱም እንደዛ ብሎ ነው እንት የሚሉት ያው በሱ ፋንታ ያው ስፖርት እንቅስቃሴ መጀመር እንችላለን የተለያየ ሆቢ ሰዎች ማናገር እንችላለን መጻፍ ማንበብ ይሽን ይችላል ብዙ ነገር በማድረግ እሱን ፖርኖግራፊ ብቻ አይደለም ሌላ የተለያየ ሱሶችን እናቆም እንችላለን በእንደዚህ አይነት ነገሮች ብቻ ማለት ፖርኖግራፊ የሚለየው ያው በጣም ከሌሎ ብር አይጠይቅም ያው ምንም ወጪ ማውጣት አይጠበቅበትም አንድ ሰው እሱን ለፖርኖግራፊ ለመጀመር ብር ማውጣት አይጠበቅበትም ፍሪ ነው የሚያገኙ ዌብሳይት ያው ኮኔክሽን ባለበት ቦታ ያው ብቻውን ወይ ብቻሽን ኮንሽ ለተጠቀምት ይችላልሽ ወጪ ግን እሱን ወጪ ስለሌለው ያጠቃናል ሌሎች ሱሶች ሲጋራ ምናም ወጪ ስለማጣቸው ብር ካለ ለናቆማቸው እንችላለን እነዚህ ነገሮች ግን ራሳችንን ቢዚ በማድረግ በሌሎች ነገር ስፖርት እንቅስቃሴ እንደዚህ ማንበብ ምናም በማድረግ ለናቆም እንችላለን ያው ሌላዎች ብዙም ነገሮች አሉ ያው መጨመረው ነገር የለም እውነት ለምናገር ሁሉም ሰመራይዝ አድርገውታል ግን አንዳንድ ነገሮች እስቲ አሁን ስታቲስቲካሊ ስናየው ብዙ ጊዜ በፖርን የሚጠቁት ሴቶች ናቸው ለምንድን ነው ብለን ከጠየቀን ይሄ ሴቶች ስራ ፈትናቸው ማለት አልፈልግም ግን መጀመሪያም የተሳሳቱት እነሱ ናቸው ግን በጣም እነሱ ይጠቃሉ ባይናገሩትም ስታቲክሱ የሚነግረን እሱ ነው ከወንዶች ይልቅ እነሱ ናቸው የሚጠቁት ከዛም የተረፈ እንዴት ዊዝድሮ ልናደርግ እንችላለን ለምሳሌ አሁን እኔም የፖርን አዲክት ነበርኩ እኛም ስትራግል አድርገናል እዛ ቦታ ነበርኩ ግን ከዛ ቦታ ለመውጣት መጀመሪያ ሰልፍ ሪላይዜሽን ያስፈልጋል እኔ ያለሁት የት ነው ወዴት ነው የሚሄደው የሚለውን ጥያቄዎች መመለስ አለብን መለወጥ የሚፈልግ ከሆነ አንድ ሰው ለውጥን የሚፈልግ ከሆነ መትጋት አለበት ያንን ለውጥ ለማምጣት ማለት ነው ወይ ዘውነ ወይ ሳትወድቅ ከሆነ ያው አሳዛኝ ነገር ነው ደሞ ፖርን እንደዛ ነው ጭንቅላታችን ኮንትሮል በማድረግ ዊል ፓወራችን በማሳጣት ሜንታልና ፊዚካል ዌል ቢንጋችን በመቀነስ ነው እኛ ላይ የሚሰራው እና ይሄንንም ካየነው ተመልሰን ወደ ዳዊት ነገር ላይ መመለስ እንችላለን ማለት ነው እሱ ለእንደዚህ ነገር የተጋለጠው ምንድነው እኔ ቮልነራብል ሆናለሁ ብሎ ስላላሰበ ብዙ ጊዜ እኛም እንደዛ ነው ምንለው አሁን አንድ ጊዜ ጀርኮፍ አርጋለሁ አንድ ጊዜ ሪላፕስ አርጋለሁ በቃ ይሻላል ምናም ትላለህ አሁን የመጀመሪያ ጊዜ ኮፖርን ስታይኩ ትደነግጣለህ እኔ ለናቴ በቃ ሲውል ልገባ ነው ምናም ብያስብ ያለሁ ግን አልነገርኳትም ግን ከዛ ሄደ ጸልያለሁ እባክህ እግዚአብሔር ይርዳኝ ምናም ድጋሜ እንዳላይ ትላል በሳምንቱ ዛን ያለው የትነ ያየ ነው ምናም እና ይሄ ስፒሪቹአሊ ስለተጠቃን ከዛ ምን ብለን እናስባለን እንጸልያለን ተጋለን 3 ቀን ልናቆም ይችላል አንድ ሳምንት አንድ አመት ሳገባ ሊቆም ይችላል የዛኔ ሚስቴን በቀን አረጋታለሁ ልትት ይችላል ግን የዛኔ የማይቆምበት ሁኔታ አለ ለምንድነው ብለን ካለን ፖርን ምንድነው ጣባሳን የሚያስቀር ጣባ አንዴ የሆነ አጋጥሞ የሚሄድ ነገር አይደለም ጣባሳ እና ያንን ጣባሳ ሂል ለማድረግ አንደኛ ስፒሪቹዋል ስትሮንግ መሆን አለበት የመኖር ትርጉም ማግኘት አለበት ኔ ወዴት ነው የሚሄደው ምንድነው የምፈልገው እሚሉት ነው የመሳሰሉትን የራስን ጥያቄዎች እስካልመለስን ድረስ ከዚህ ልንድን አልችልም አሉ ብዙ ጊዜ ቴራፒዎች አሉ ኖፋ ፕሌ ሜድ እንችላለን ማንቆም እንችላለን ብሎክ ማድረግ እንችላለን ግን ዘ ኒውሮሳይንስ ኦፍ አዲክሽን ካነበባችሁት የፈለገ ሰው
የክራክ አዲክትም ሆነ የሲጋሬት አዲክትም ሆነ የፈለገ ሰው ቤት ቶፕ ሜድ የሚችለው 40 ቀን ከ40 ቀን በኋላ የሚወድቀው አወዳደግ ግን በጣም ከባድ ብዙ ጊዜ አይተ ከሆነ አንድ ቀን ምናምን ታቆምና ፖርን ከዛ በኋላ ቀኑ ሙሉ ፋብ ስታረግ ልትውል ትችላል። ይህም የሚፈጠረው ባንዴ ለማቆም ስለፈለገ ጠባሳ ደግሞ ባንዴ አይደል ቀስ እያልክ ነው እያባበልክ ነው በበረዶ እያሸ ነው ምን እያልክ ነው ሚድ ነው። ስለዚህ ፖርን አቆማለሁ ብሎ ለሚያስብ አሁን ብዙ ጊዜ ወንድ ወጣቶቻችን ናቸው እየተጎዱ ያሉት። ለምን ኃይለኛ እንድትሆን አይፈልግም። ይህ መንግስት እንድገለብጡ አይፈልግም። የእኛን አይደለ አይ ሱፐር ፓወር ኢሉሚናቲን በለው የፈለግከውን በለው እንድታሸንፋቸው አይፈልጉ ከነሱ ተቃራኒ እንድቆም አይፈልጉ። ለዛ ነው ጌ እንድትሆን የሚፈልጉት። ለዛ ነው ትራንስ እንድትሆን የሚፈልጉት። ለዛ ነው ጂም እንዳትሰራ የሚፈልጉት። ራስ እንዳታቅ የሚፈልጉት። ለዛ ነው ስለዚህ ምንድን ነው ማድረግ ያለብህ? አንተ ስትሬት አፕ አላማ ሊኖር ይገባል። ወንድን ወንድነት የሚለካው እኮ ምን ያህል መሄድ እችላለሁ፣ ምን ያህል ማቆም እችላለሁ። ወንድ እኮ ስለሆንክ እኮ ሄደ መንገደኛውን እዚህ የምትሆን እኮ ስለጠፈጠፍኩ እኮ ወንድ አይደለም፣ ስለተሳደብክ እኮ ወንድ አይደለም። ወንድነት የሚለካው ማለት ነው ማድረግ ያለብን መደረግ ባለበት ሰዓት ስታረግ፣ መደረግ በሌለበት ሰዓት የምታረግ ከሆነ ቮንረብል ደግሞ ሴክስ የሚጣፍጠው እንትን ላይ ነው ስትጋባ ምናምን ይህንን ነገር እንዳናየው ነው የሚያደርገን። ለምን ይሄ ያጋነንት ስራ ገባ? ህይወት መፍጠር ማለት ትልቅ ነገር፣ ዘርህን ደግሞ በየሽንት ቤቱ መበተን ከባድ። ለምን ካሰብነው ማጥቃት የሚፈልገው አጋነንት አንተን ብንትን በዘርህን ገባ። አንተ በተዋለድክ ቁጥር አንተ ሃይማኖትን ባበረታ ቁጥር የሚወጋው ሰው አይኖር አይዳከም ገባ። ስለዚህ እዚህ ጋር ትዊስቱ ምንድን ነው? አንተ እንድትባክን ያደርጋል፣ እሱ ቁጭ ብሎ ያጨበጭባል ማለት ነው። ስለዚህ ያው ቴምፕቴሽኖች አሉ፣ እርጆች አሉ። ቴስቶስትሮናችን ሲጨምር እርጅ ሊያደርገን ይችላል። ግን ወንድነት ማለት ያንን ሜንታል ስትሬን መያዝን ባ ወንድነት ማለት ሲምፓ ለማድረግ ስለዚህ ሰመራይዝ ለማድረግ ይህን ያህል ጸልዩ፣ ጸሎት ይኖራችሁ፣ ባይብላችሁን አንብቡ። አሁን ዘንድሮ ካየው ክርስቲያን መሆን ሙድ ነው የሚያስይዝብን። ሪሊጂየስ ኮንክ ብዙ ጊዜ ካንስል ትደረጋል። ትዊተር ላይ ራሱ ስለ ሃይማኖት የምታወራ ከሆነ ሊሰርዙ ይችላል። ስለ ሃይማኖት የምታወራ ከሆነ አራዳዎቹ ማለት አትቀመጥ። ግን እርድና የሚታየው ማለት ነው የዛኔም በጠነከርክ ሰዓት እርድና የሚታወቁ መጨረሻ ላይ ማን እንደሚሰቅና ማን እንደሚያለቅስ እናያለን። ባይብላችሁን አንብቡ፣ ኢሉሚናቲን በሏቸው፣ ሪጅም ሚዷችሁን አትስሙ። ዝም ብለህ ደግሞ ዘረን አትርጭ። ምን ሆነ ነው አንተ እንዲህ አንዷን አግብተህ በለጠጠ ብቻ። እስካሁን ድረስ ቆይታችሁ ላደመጣችሁን አድማጮቻችን ትልቅ ምስጋናና ክብር እየሰጠን በቀጣዩ ቪዲዮ እስክንገናኝ ቸር ሰንብቱ። Thank you.